የአየር ንብረት ለውጥ ዛሬም ዓለማችንን እየፈተናት ያለ ጉዳይ ሆኗል። ምንም እንኳን ለአየር ንብረት ለውጡ መከሰት ትልቁን አስተዋጽኦ የሚያበረክቱት የበለጸጉ ሀገራት ቢሆኑም የችግሩ ዋነኛ ገፈት ቀማሾች ግን ታዳጊ ሀገራት መሆናቸው እሙን ነው። ይህንን ተጽዕኖ የተረዳችው ኢትዮጵያም ታዲያ የዛሬ 4 ዓመት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የአረንጓዴ አሻራ መርሃ ግብር አስጀምራለች። በመጀመሪያው ዙር የአረንጓዴ አሻራ መርሃ ግብርም 25 ቢሊዮን ችግኞች ተተክለዋል። ሐምሌ 22 ቀን 2011 ዓ.ም በአንድ ጀንበር 354 ሚሊዮን ችግኞችን በመትከል በህንድ ተይዞ የነበረውን ክብረ ወሰን በማሻሻል አዲስ ታሪክም ተመዝግቧል። ጠቅላይ ሚኒስትር አብይ አህመድ በፓሪሱ አዲስ ዓለም አቀፍ የገንዘብ ስምምነት ጉባኤ ላይ ባደረጉት ንግግር ኢትዮጵያ ለአንድ ችግኝ $1 እያወጣች ነው ተብሎ ቢታሰብ የአየር ንብረት ለውጥን ለመግታት 50 ቢሊዮን ዶላር ፈሰስ ታደርጋለች ማለት ነው ሲሉ ተደምጠዋል። ኢትዮጵያ የምትከተለው የአረንጓዴ አሻራ መርሃ ግብር ችግኝ ከመትከልም ተሻግሮ ሀገሪቱ አረንጓዴ ዲፕሎማሲን እንድትከተል በማድረግ በዲፕሎማሲው መስክ ለሚደረገው ጉዞ ትልቅ አቅም ሆኗል። አረንጓዴ ዲፕሎማሲ የአየር ንብረት መዛባት እየፈተናት ላለችው ዓለም መፍትሄ ይዞ ብቅ ያለ ጊዜው የሚፈልገው የዲፕሎማሲ ስልት እንደሆነ ይነገርለታል። በዚህም ኢትዮጵያ ከዚህ ቀደም በምዕራባውያን ዘንድ የምትታይበትን የተንሻፈፈ እይታ በሚቀይር በአዲስ ገጽታና ምልከታ እየመጣች ስለመሆኗ ለዓለም አስተዋውቃበታለች። ዓለማችን አሁን 2 መሰረታዊ ችግሮች እየተጋፈጠች ትገኛለች። በእነሱ ጉዳይ ላይ አንተም አጀንዳ ይዘህ ከቀረብክ የተሰሚነት እድል የማግኘት ፕሮባቢሊቲ ይጨምራል። እነዚህ 2 ጉዳዮች አንደኛው ክላይሜት ነው፣ ሁለተኛው ፉድ ሴኩሪቲ ነው። ችግኞችን ለጎረቤት ሀገራት በመስጠት ኢትዮጵያን በአረንጓዴ አሻራ መርሃ ግብር ለአፍሪካ ቀንድ ቀጠና አርአያ እንድትሆን አስችሏታል። ለአየር ንብረት ለውጥ መባባስ ትልቅ ሚና ያላቸው የበለጸጉት ሀገሮችም ቢሆኑ የአየር ንብረት ለውጡ ተግዳሮት ሆኖባቸዋልና ኢትዮጵያ ለምትከተለው የአረንጓዴ ልማት ስትራቴጂ ድጋፋቸውን ለመስጠት አላመነቱም። ምክንያቱ ደግሞ ስትራቴጂው የጋራ ጥቅም የሚያስገኝ የማያወላዳ መፍትሄ ሆኖ በማግኘታቸው ነው። ክላይሜት ባለፉት 20 ዓመታት ትልቅ አጀንዳ የነበረ ጉዳይ ነው በዓለም ፖለቲካ። ማንም የዓለም ፖለቲካን ለሚከታተል ሰው ክላይሜት፣ ኢነርጂ፣ ውሃ የመሳሰሉ ነገሮች ክሪቲካል ችግሮች ናቸው እና ኢትዮጵያ ደግሞ ችግኝ መትከል በስፋት ይህንን ስራ መስራቷ ለዛ አስተዋጽኦ ያደርጋል። ባይዞ እነዚህ 2 ጉዳዮች ምግብና ችግኝ ተከላ ለዓለም የምናደርገው አስተዋጽኦ እንኳን ብንተወ ለኢትዮጵያውያን ራሱ በጣም አስፈላጊ ነገሮች ናቸው። ኢትዮጵያውያን ኢንቫይሮንመንታችንን መከባከብ አለብን። በተመሳሳይ መልኩ ደግሞ ለኢትዮጵያውያንም የምግብ አቅርቦት ያስፈልጋል። ሶ ከዛ አንጻር በዚህ ዙሪያ በደንብ ሰርተን የራሳችንንም ሴፍቲ ምቾት መጠበቅ አለብን። የምግብ ዋስትናችንን ማረጋገጥ አለብን። የምግብ ዋስትናችንን ደግሞ ማረጋገጥ ስንችል የተረጅነት እና ከተረጅነት ጋር ተያይዞ የሚመጡ ጫናዎች ለመቀነስ ይረዳናል። ተሰሚነታችንም በዛው ልክ እያደገ እንዲሄድ አስተዋጽኦ ያደርጋል ብዬ አስባለሁ። ሌሎችም ሀገሮች ይህንን ምሳሌ እንደ ዓላማ ይዘው እንዲከታተሉ እንደግፋለን። ዋናው የምንከተሉ ዓላማ ለመጪው ትውልዶች ለህይወት አመች የሆነውን ሁኔታን ማስረከብ ነው እና እንግዲህ የአረንጓዴ አሻራ ይዘት ስለ ወደፊቱ ትውልዶች መታሰብ ነው ማለት ይቻላል። እንግዲህ አገራችን ይህንን ረመጃን ይህንን ፕሮግራምን በከፍተኛ ደረጃ ነው የምትደግፉት። እናም የኢትዮጵያ አረንጓዴ አሻራ መርሃ ግብር ከቀጠናው ሀገራትም አልፎ በዓለም አቀፍ መድረኮች ላይ እውቅና እየተቸረው ሲመጣ ተስተውሏል። ይህንን የአየር ንብረት ለውጥ ለመቋቋም ይቻል ዘንድ ታዲያ ታዳጊዎቹ ሀገራት እያከናወኑት የሚገኙትን የአረንጓዴ ልማት የበለጸጉት ሀገራት በገንዘብ ሊደግፉ እንደሚገባ ይነሳል። ካለፉት ጥቂት ዓመታት ጀምሮ የዓለም አቀፍ የአየር ሁኔታ በከፍተኛ ደረጃ የተለወጠ መሆኑ ይታያል። በተለይም ለታዳጊ ሀገሮች ከፍተኛ እና አብይ ስጋት ሆኖ ይታያል። ይህንን የዓለም አቀፍ ጸባይ ያለውን ችግር መዋጋት የምንችለው በተባበረ ጥረት መሰረት ብቻ ነው። በተለይም በኢትዮጵያ ውስጥ የታወጁና ወደ ተግባር የሚለውጡ የአረንጓዴ አሻራ ኢኒሽቲቭ
እጅግ ከፍተኛ ሚና ሊጫወት እንደሚችል እሙን ነው። በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር የመጀመሪያ ዙር 3 ወራት ውስጥ 7 ቢሊዮን ችግኞችን ለመትከል እቅድ የተያዘ ሲሆን ለዚህ ደግሞ ሐምሌ 10 ቀን በአንድ ጀንበር ብቻ 500 ሚሊዮን ችግኞችን ለመትከል ታስቧል። ችግኞቹን ለመትከል ደግሞ 361,415 ሄክታር መሬት መዘጋጀቱን የግብርና ሚኒስቴር አስታውቋል። በአንድ ጀንበር ለሚካሄደው የችግኝ ተከላ መርሃ ግብር 9500 የመትከያ አካባቢዎች መለየታቸውም ነው የተመላከተው። በእለቱ በየአካባቢው የሚደረጉ የችግኝ ተከላዎችን ከስፍራው በቀጥታ ለዓለም ሕዝብ ተደራሽ ለማድረግ የካርታና ግሪን ሌጋሲ ዶት ኢቲ የተሰኘ የዌብ ዝግጅት መደረጉም ተጠቁሟል። በእለቱ ከ25 ሚሊዮን በላይ ሕዝብ በችግኝ ተከላው እንደሚሳተፉ የሚጠበቅ ሲሆን ዜጎች ሁሉ በነቂስ ወጥተው አሻራቸውን እንዲያኖሩም ተጠይቋል።